የነዳጅ ዋጋ የዓለም አቀፍ ግብይትንና የሀገራትን ምጣኔ ሀብታዊ እድገት ይወስናል። የሸቀጦች ዋጋም በነዳጅ ዋጋ ላይ የተመሰረተ ነው። ነዳጅ የሀገራት የኃይል አማራጭ ነው። ኢትዮጵያ 4 ሚሊዮን ሜትሪክ ቶን የሚጠጋ ነዳጅ በዓመት ታስገባለች። የኢትዮጵያ የነዳጅ ምርቶች ፍላጎት አሁንም ከዓመት ዓመት እየጨመረ ይሄደ ነው። የብሔራዊ ባንክ መረጃ እንደሚጠቁመው ከ15 ዓመታት በፊት ኢትዮጵያ የምታወጣው የነዳጅ ወጪ ገንዘብ 22.8 ቢሊዮን ብር ነበር። የተሽከርካሪዎች ቁጥርና ነዳጅን የሚጠቀሙ ተቋማት እየጨመረ በመምጣቱ ከሁለት ዓመታት በፊት ለነዳጅ ምርቶች የወጣው ገንዘብ በጥፍ በመጨመር ከ62 ቢሊዮን ብር በላይ መድረሱን ያሳያል። አሁን ላይም የነዳጅ ፍላጎቱና የአቅርቦት መጠኑ ከፍ እንዳለ ያሳያል። ዓለም አቀፉ የነዳጅ ዋጋ በተለይም ከሩሲያና ዩክሬን ጦርነት ጋር ተያይዞ ዋጋው እያሻቀበ በመምጣቱ ኢትዮጵያ በከፍተኛ ዋጋ አስገብታ በዝቅተኛ ዋጋ ለገበያ በማቅረቧ ማለትም ነዳጅ በዋጋው ባለመሸጡ 187 ቢሊዮን ብር ዕዳ ተጠራቅሞባታል። ነዳጅ አቅራቢዎች በአግባቡ ነዳጅ ማቅረብ እንዲችሉ መንግስት የዕዳ ቅነሳ እርምጃ እየወሰደ ነው። እኛ ነዳጅን ከውጭ ሀገር በዱቤ ነው የምንገዛው። በ365 ቀን ዱቤ ነው የሚገዛው። ያ ነዳጅ በዱቤ ይመጣና መሸጥ በነበረበት ዋጋ አይሸጥም፣ ወርዶ ነው የሚሸጠው። ለምሳሌ 40 ብር መሸጥ ሲገባ 20 ብር ተሸጠዋል። 50 ብር መሸጥ ሲገባው 30 ብር ይሸጣል። ያ ልዩነቱ ምንድነው የሚሆነው? በእዳ ይከማቻል። የሚከፈለው ያቀራቢዎች ገንዘብ ነው። ያ ገንዘብ አመቱ ሲደርስ ይከፈላል። ለዛም በውጪ ምንዛሪ ተቀይሮ ይከፈላል። ያ ክፍተቱ ይሄ ጉድለቱ ወይንም ደግሞ ድጎማ የሚባል መንግስት ይሸከመው የነበረው ያ የክፍተቱ መጠን ተጠራቅሞ ነው አሁን ወደ 187 ቢሊዮን አካባቢ የደረሰው። በነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶች የግብይት ስታንዳርድ ጥናትና ምርምር ዳይሬክተር ለሚሳቱሉ እንደሚሉት ከዚህ ችግር ለመውጣትም የኢትዮጵያ መንግስት የነዳጅ ዋጋን ለማረጋጋት ከጅምላ ድጎማ በመውጣት አነስተኛ ገቢ ያላቸውን የህብረተሰብ ክፍል ተጠቃሚ የሚያደርግ የታለመለት የነዳጅ ድጎማን ተግባራዊ አድርጓል ብለዋል። ከሐምሌ 1 2014 ጀምሮ ይሄ የጅምላ ድጎማው ጥቅል ድጎማው ደረጃ መቅረት አለበት። ከዚህ ጥቅል ድጎማ መውጣት አለበት። መክፈል የሚችለው ህብረተሰብ ክፍል መክፈል አለበት። መክፈል ወይንም ደግሞ አነስተኛ ገቢ ያለው ህብረተሰብ ክፍል ደግሞ ተለይቶ የሚደጎምበት ስርዓት መኖር አለበት ተብሎ ነው እዚህ ይሄ የታለመ ድጎማ የመጣውና ያ ነው የነበረው ጅምላ ወይንም ጥቅል ድጎማ ነበረ። ከሐምሌ 1 ወዲህ ያለው ደግሞ የታለመ ድጎማ ታርጌትድ ሰብሲዲ የሚባለው ነው ያለው ማለት ይቻላል። ዳይሬክተሩ እንደሚሉት የታለመለት የነዳጅ ድጎማ መንግስት ባለፈው አመት ከመወሰኑ በፊት ኢትዮጵያ ያላት ዕዳ 70 ቢሊዮን ብር ነበር። ዓለም አቀፍ ዋጋ በመጨመሩ በወር 15 ቢሊዮን ብር ዕዳ ደርሶም ነበር ይላሉ። ነገር ግን አሁን ላይ የታለመለት የነዳጅ ድጎማ ተግባራዊ በመደረጉ ከሰኔ ወር ጀምሮ ከ15 ቢሊዮን ብር ወደ 3 ቢሊዮን ብር ዝቅ ማድረግ ተችሏል። ዕዳውን በወር እስከ 15 ቢሊዮን ድረስ ሰኔ አካባቢ ሲያጋጥም የነበረውን ኪሳራ አሁን ወደ 4.3 ቢሊዮን ድረስ ማውረድ ተችሏል። ከዚህ ከጥር ደግሞ በኋላ ወደ 1.2 ቢሊዮን አካባቢ ሊወርድ ይችላል። መንግስት እንዳስታወቀው የታለመለት የነዳጅ ድጎማ ለ5 ዓመት የሚቆይ ሲሆን ዓለም አቀፍ የነዳጅ ዋጋ ከተስተካከለ የትራንስፖርት አገልግሎት አሰጣጡ ከአቅም በላይ ሆኖ ማስፈጸም ካልተቻለ እንዲሁም መንግስት በቢሊዮን የሚቆጠሩ ወጪ እያወጣ ህብረተሰቡ ግን በአግባቡ ካልተገለገለ በጥናት ላይ ተመስርቶ ማስተካከያ ይደረጋል ተብሏል። እስካሁን ወደ 4 ቢሊዮን የሚገመት ለዚሁ ለታለመ ድጎማ ወጪ ተደርጓል። ከሐምሌ 1 ጀምሮ እስካሁን ታህሳስ መጨረሻ ድረስ ማለት ነው። ቀላል ገንዘብ አይደለም። በዚህ ገንዘብ ልክ ህብረተሰቡ ተገቢውን አገልግሎት ማግኘት አለበት። ይሄ ባልሆነበት ሁኔታ ይሄን ያህል ገንዘብ እየወጣ ህብረተሰቡ ተጠቃሚ ካልሆነ አይ ሆፕ ሰፊ ጥናት ተደርጎ ማስተካከያ የሚደረግበት ሁኔታ ይኖራል ብዬ አስባለሁ። መንግስት እስከ ህዳር ወር ድረስ ብቻ ለታለመለት የነዳጅ ድጎማ 3 ቢሊዮን ብር ወጪ ማድረጉ የተገለጸ ሲሆን የትራንስፖርት አገልግሎት ሰጪዎች የታለመለት የነዳጅ ድጎማውን በአግባቡ ለመገልገል ከተቀመጠው የዋጋ ታሪፍ በላይ እንዳያስከፍሉ ክትትል ማድረግ ይገባል።